እግዚአብሔር ይስጥልን ሁላችሁንም በጌታ ሰላም እላለሁ መልካም የሰንበት ምሽት ይሁንልን በነበርንበት እግዚአብሔር ከኛ ጋር አነበረ ባደረግነው ነገር ሁሉ በተንከሳከስነው እንግስቃሴ በአምልኳችን እግዚአብሔር ከኛ ጋር ሆኖ ስለባረከን በመካከላችን የክብር እንግዳችን ሆኖ መማር ያለብንን ስላስተማረን ስለመከረን እናመሰግናለን አሁን ደግሞ በዚህ በሰንበት ትምህርት አማካይነት ስለመጣልን ትምህርት እግዚአብሔር አምላክ መምከሩን እግዚአብሔር አምላክ ፍቅሩን እግዚአብሔር አምላክ ለኛ ያለውን ሐሳብ ስላለወጠ በተደጋጋሚ ለልባችን የሚያስፈልግን ነገር ያመጣልን ስላለ እናከብረዋለን አሁን አጭር ጸሎት እናርግና ወደ ጀመርነው ጥናታችን እንሄዳለን እንጸልይ እግዚአብሔር አምላካችን ሆይ የዛሬን ቀን የሰላም ቀን ስላደረክልን በዛሬ ቀን በተቀደሰው ቀንህ ከህዝብ ጋር ስለዋልክ ሁላችንን እንደየድካማችን እንደየሁኔታችን ስላስተናገድከን ስላቀረብከን ስለተሸከምከን ስለታገስከን ስለመከርከን ተደጋጋሚ እድል ስለሰጠህን ተመስገን አሁንም በዚህ ምሽት በተለያዩ አገልግሎቶች በዝማሬ በጸሎት በሰንበት ትምህርት በሌላውም ሁሉ ለልባችን ስትናገር ስለነበረ ተመስገን አሁን ደግሞ ጌታ ኢየሱስ ሆይ ጊዜው ያለቀ ስለሆነ መምጫህ በደጅ ላይ ስላለ ሳናውቅ ሳይታወቀን መንገድ ለቀን እንዳንሄድ እንድንዘጋጅ ካንተ ጋር ለመገናኘት ለመሻገር ለመዳን እግዚአብሔር ሆይ ለማምለጥ እንድንዘጋጅ እያስተማርከን ስላለው ትምህርት ሁሉ እያከበርን በዚህ ጊዜም እንደገና እንድትናገረን እንድታስተምረን ለምንሃለሁ በልጅ በኢየሱስ ስም አሜን የጤናን ጉዳይ በተከታታይ ስናይ ነበረ ከግብጽ የወጣው የእግዚአብሔር ህዝብና ወደ እግዚአብሔር መንግስት ጉዞ እያደረገ ያለው በዘመኑ መጨረሻ የሚገኝ የእግዚአብሔር ህዝብ ሁለቱንም እያነጻጸርን የእግዚአብሔርን ምሪት የእግዚአብሔርን ስራ የእግዚአብሔርን ህዝብ ሁኔታ እያጠናን የቆየነው አሁንም ያን ጥናትን ቀጥል እግዚአብሔር ህዝቡን ከግብጽ ካወጣባቸው ምክንያቶች አንዱ ሌሎች ዋና ዋናዎች ብዙ አይተናል ከነዚያ አንዱ የጤና ተሐድሶ እንደነበረ እነዚህ ሰዎች በግብጽ በነበሩበት ጊዜ እግዚአብሔር አድርጉ ብሉ አትብሉ ያላቸውን ሁሉ የማድረግ መብትም አልነበራቸውም ነፃነትም አልነበራቸውም ስለዚህ በብዙ ነገር ግብጻውያን በሚያገኛቸው በሽታ እነሱም ይሰቃዩ ነበር ሌላም ሌላ ነገር ነበርና ወደ አባቶቻቸው እምነት ወደ ቀደመው እግዚአብሔር ህዝቡን ሲፈጥር ገና ሲፈጥር በኤደን ገነት ወዳለመላቸው ወዳሰበላቸው አመጋገብ አኗኗር ከእግዚአብሔር ጋር ወዳላቸው ግንኙነት ወደ አባቶቻቸውም ወደ አብርሃም ወደ ይስሐቅ ወደ ያዕቆብ እምነት ሊመልሳቸው የተሐድሶ የጤና ተሐድሶ ለማስተማርም እንደነበረ ነው ያሰናጠና የነበረውና የዛሬ የመጨረሻ ክፍል ይሆናል ያ ማለት በጤና ዙሪያ የሚቀርበው ነገር ሁሉ ቀርቧል ማለት አይደለም ለዚህ ነው በተለይ በተለይ በጤና ዙሪያ ብቻ አምስት የሚሆኑ መጻፎችን ተቆምያለሁ ከትንቢት መንፈስ ሌሎችንም ይሄ በጣም የሰለጠነ ዘመን ነው ብዙ ነገሮችን ብዙ መረጃዎችን ማግኘት እንችላለን ጤና ስንል ለራሳችን ነው እኔ ከታመምኩኝ ሌላ ሰው ሊጎዳ ይችላል ቤተሰብን የተወሰኑ ነገሮች አገልግሎትንም መስጠት አልችልም ግን በብዛት የሚጎዳው እኔ ነኝ እግዚአብሔር ለታዳ እኔ ሳልታመም እንድኖር ስለሚፈልግ ነው በአመጋገብም በሌላውም ጥንቃቄ እንዲያደርግ ፈትሼ አይቼ አጥኜ እንዲበላ እንዲጠጣ እንዲኖር የሚፈልግ ያለውና ስለዚህ ለኛ ስለሆነ በደንብ አድርገን ትኩረት እንድንሰጥ ፈልጋለሁ እነዚያን የተቆንቁዋችሁንም መጻፎች አንብቡ ሌሎችንም መጻፎች አንብቡ የጤናችሁን ጉዳይ ቸል አትበሉ ጤናችሁን ስታጡ አልጋ ላይ ስትወድቁ ብቻ መፍትሄ መፈለግ በቂ አይደለም ወደ ነበርንበትም መመለስ አንችልም አንዴ ከተበላሸ በኋላ ስለዚህ ከመጎዳታችን በፊት ነገሮችን
ማየት ጥሩ እንደሆነ ነው የተነጋገርነው። ዛሬ በጤና ዙሪያ እኔ የማቀርበውን አገልግሎት የመጨረሻው ይሆናል። የዚህ የዛሬ ቀን አገልግሎታችን መክፈቻ እንዲሆን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23ን በማንበብ እንጀምራለን። ቁጥር 23 እንዲህ ይላል፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ ይላል። ባለፉትም በጤና ዙሪያ በተነጋገርን ጊዜ ባቀረብኳቸው አገልግሎቶች ጤና ስንል ሁለንተናዊ ጤና እንደሆነ እንደው ዝም ብሎ ያመጋገብ ብቻ እንዳልሆነ እንደውም የመንፈሳዊው ለስጋዊው ጤናችን መሰረት እንደሆነ እግዚአብሔርን ብትታዘዙ ብትሰሙ እያለ ያለውን ከዘዳግም ያነበብነውን ታስታውሳላችሁ። ይሄን ካደረጋችሁ በግብጻውያን ላይ ያመጣሁትን በሽታ አላደርስባችሁም። ስለዚህ መታዘዝ ከእግዚአብሔር ሐሳብ ጋር መጣጣም የመጀመሪያ እርምጃ እንደሆነ ጤና ስንል ስለዚህ ሁለንተናዊ ነው። ዝም ብሎ አመጋገብ እና የውሃ የምግብ ጉዳይ ብቻ አይደለም። የእግዚአብሔር መንግስት እንደውም የምግብና የውሃ ጉዳይ አይደለም፣ የኃይልና የመንፈስ ጉዳይ ነው ይላል ጳውሎስ። ስለዚህ ከዚህ ጥቅስ የምናየው ምንድነው? እግዚአብሔር አሁን ሲዘረዝር መንፈስ፣ ነፍስ፣ ስጋ ስል የተለያዩ ነገሮች ይመስላሉ። አይደለም፣ ሁለንተናችን ማለት ነው። በመንፈሳዊ ህይወታችንም ቢሆን በስጋዊ ህይወታችንም ቢሆን በአመጋገባችን ይሁን በአነጋገራችን ይሁን በአኗኗራችን ይሁን ትዝላችኋል፣ ከአንደኛ ቆሮንቶስ ያነበብነው ጥቅስ ምዕራፍ 10 ላይ ብትበሉ ብትጠጡ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉ። ስለዚህ ዝም ብሎ የምግብ ጉዳይ አይደለም ይሄ። በሁሉ ነገር ሁለንተናችሁ ይቀደስ አለ። ይህን ስል ለእኛ ምናልባት ብዙ ትርጉም ላይሰጥ ይችላል። በዓለማችን ብዙ የተበላሹ ፍልስፍናዎች አሉ። ስጋ ምንም ቦታ የለውም። ቢቀጣ፣ ቢጎዳ፣ ቢጠጣ፣ ቢበላ ምንም ችግር የለውም የሚሉ አሉ። ስጋን ከሌላኛው መንፈሳዊ አካላችን ለይቶ የሚያዩ ይሄ ግኖስቲሲዝም ወይም ኖስቲሲዝም የሚባሉ ፍልስፍናዎች አሉ። ሌሎችም ብዙ አሉ። ይህንን ወደዛ ሄጄ የቴክኒካል የሆኑ ቃሎችን በመናገር ጊዜያችሁንም እንትናችሁንም ማጥፋት አልፈልግም እና መንፈስን የተለየ ስጋን የተለየ ነፍስን የተለየ ነገር አድርጎ የሚያዩ ከጨለማ ዓለም የሆኑ ነገሮች ናቸው፣ ዋጋ የሌላቸው ናቸው። እነዚህ እኛ ጥንቃቄ ማድረግ ያለብን የነፍሳችንን ጉዳይ ነው። ነፍስ ደግሞ ከሰው ወጥቶ ራሱን ችሎ እንደሚኖር አድርጎ የሚያምኑ ሰዎች ማለት ነው። ስለዚህ ብዙ የተበላሸ ነገር ስላለ ነው ይሄ ሁለንተናችሁ ሲል አንድ ሰው ማለት ነው። አንድ ሰው ማለት ነው። አንድ ሰው መንፈሳዊ ህይወት አለው፣ ደም አለው። ነፍስ የሚባለው ብዙ ጊዜ ደም ነው እና አንብቡ፣ አጥኑ፣ በሳይንስም ፈትሹት። ስለዚህ ደሙ ከስጋው ጋር አትብሉ፣ ደሙ ህይወቱ ነውና የሚለውን ሁሉ ታገኛላችሁ። እነ ዘፍጥረት 9:4 ሌላም ብዙ ጥቅሶች አሉ። ስለዚህ ምን ማለቱ ነው? ከዚህ ላይ እኛ ወደ ትንተናው ወደ ዝርዝሩ እኛን አንዱን ክፍል ያንን ክፍል እያለ እንዳን ላይ እኔ ሁለንተናዬ በመንፈሳዊ ህይወቴም በስጋዊ ህይወቴም በሁለንተናዬ የተቀደስኩ እንድሆን ነው እግዚአብሔር የሚፈልገው። እና ይሄን ካለ በኋላ ዘርዝሮት መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ይጠበቁ ይላል። ስለዚህ ሁለንተናዊ ጤና ለማለት ነው። ይሄ ሁሉ መንፈስ አካል እንዳለ ሁለንተናችን ምን ማለት ነው? ይሄ ማለት አንድ ሰው በአካሉ በሽተኛ ከሆነ ያልጋ ቁራኛ ከሆነ የአእምሮ ውሳ ችግር አይኖርም ወይ? አእምሮውን አይነካም ወይ? ያ መንፈሳዊ ህይወቱን አይነካም ወይ? እንደ ልቡ ተንቀሳቅሶ ማገልገል ይችላል ወይ? ሁለንተና ስንል አንድ ሰው አንድ ሰው ነው። አንድ ሰው አንድ ሰው ነው። መንፈሳዊ ችግር ካለበትስ የአካል ጤናው የተሟላ ሊሆን ነው ወይ? አይሆንም። እንደውም አንድ ጽሁፍ በዚህ ላይ ምን ይላል? we cannot have a clear mind without a healthy body
ሰውነታችን እየታመመ ሁልጊዜ እየተዘጠዘን እንደው ንጹህነት ጥርት ያለ አስተሳሰብ ራስ እኮ አይኖርን እንረበሻለን። ስቃያችን ረፍት አይሰጠንም። ሐሳባችን አይሰበሰብም። ለዚህ ነው ሁለንተናዊ ጤና የሚለው። አስተሳሰባችንም ጤና ይኖረዋል፣ አካላችን ጤና ካለው። አካላችን ጤና ከሌለው አእምሮአችንም ጤና የለውም ማለት ነው። እንረበሻለን፣ በትክክል አናስብም። ሁሌ ቁስላችን፣ ሁሌ ህመማችን፣ ሁሌ ችግራችን ነው የሚታየን። ይሄ እንዳይሆን ነው በሁሉ ነገር ጤናማ እንድትሆኑ ፈልጋለሁ ይልና ከትንቢት መንፈስ የምትፈልጉ ሰዎች ሁለተኛ ቴስቲሞኒስ 375 አንደኛ ቴስቲሞኒስ 314 ሶስተኛ ቴስቲሞኒስ 21 በጣም ብዙ አሉና በእነዚህ ገጾች ላይ ምንድነው የሚለው? አክራሪ አትሁኑ። ይሄንን ነገር ካልተደረገ ልክ የእግዚአብሔርን የሚያድንን የክርስቶስን ቦታ እስከመውሰድ ድረስ የምናደርጋቸው ነገሮች ለጥቅማችን የሆኑ ነገሮች ናቸውና አዳኛችን ኢየሱስ ሆኖ በኢየሱስ የዳኑ ሰዎች ለኢየሱስ ክርስቶስ ክብር ለመኖር እንዲያመቻቸው በሁለንተናዊ ጤንነት እነሱም ደስ ብሏቸው እንዲኖሩ ለሌሎችም በረከት እንዲሆኑ ለእግዚአብሔር ክብር እንዲኖሩ ስለሚፈልግ ነው እንጂ አክሮ መሄድና በዛ ላይ ቤት መስራት በጣም አደገኛ እንደሆነ ተናገርና እንዲያውም በሶስተኛው ቴስቲሞኒስ 21 ባልኳችሁ ገጽ ላይ ምን ትላለች? በዚህ በጤና ጉዳይ ላይ ቢንሳሳት እንኳን ከሰዎቹ ጋራ ብንሆን ጥሩ ነው ማለት አሁን ቤተክርስቲያን ውስጥ የጤናን ጉዳይ በሚናስተምርበት ጊዜ ሰዎች 90% ሰው ካላስተዋለው ጤናውን የሚጎዳ ነገር ያደረገ ካለ አክራሪ ሆነን እነዚህን ሰዎች ከመግፋት ይልቅ ከሰዎቹ ጋር ቢንሳሳት እንኳን ከሰዎቹ ጋር መቆየት ይሻላል ትልና ያ ምንድነው ምክንያቱ? ወደኋላ ማስተማር መመለስ መርዳት ይቻላል። ሰዎቹን ግን አውግዘናቸው የሚያደርጉት ነገር በጣም መጥፎ ስለሆነ እነዚህ ተስፋ እንደሌላቸው አድርገን የሚድኑበትን መንገድና ተስፋ እንደሌላቸው አድርገን ከተናገርን እነዚህን ሰዎች መርዳት አንችልም። ለዚህ አክራሪ መሆን በጣም አስፈላጊ አይደለም። ይሄን ካለች በኋላ ምን ይላል? አሁን ያቀረብኩት ባለው ጥናት ላይ እግዚአብሔርም ቤተክርስቲያንም የምትጠላው የማይጠቅም ሁለት ክፉ ነገር ካለ አንዱ ጉረኛነት ነው፣ ሁለተኛው ግደለሽነት። ጉረኛነት ማለት በአንዲት ትንሽ ነገር ላይ ቤት ሰርቶ ይሄን ካደረጋችሁ ወይም ካላደረጋችሁ ሰማይ አትሄዱም፣ ሰማይ መሄጃ መንገድ በክርስቶስ ነው። ሐዋርያት 14:12 የሰዎች ልጆች ይድኑበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ፣ ያውም የክርስቶስ ስም ነው። ሰው በክርስቶስ አምኖ ነው የሚድነው። አንዳንድ የጤና ህጎችን ጠብቀን ወይም ደግሞ ሌላውንም ህግ ጠብቀን እኛ መዳን የምንችል ቢሆን ኖሮ ጌታ ኢየሱስ ክርስቶስ መሞት አያስፈልገውም። ስለዚህ የሁሉንም ነገር ቦታውን ማሳጣት የለብንም። ሰው የሚድነው በክርስቶስ በማመን ነው። በክርስቶስ አምኖ የዳነ ሰው የሚኖረው ኑሮ ለክርስቶስ ክብር፣ ለእግዚአብሔር ክብር ብቻ ስለሆነ ለሱ ብቻ ስለሚኖር በሚበላውም በሚጠጣውም ቅድም ከቆሮንቶስ እንዳነበብኩት በሚያደርገው ነገር ሁሉ ለእግዚአብሔር ክብር መኖር አለበት። ለራሱም ደግሞ ጤናማ ሰው መሆን አለበት። ለምን እየተሰቃየ እየተጎሳቆለ ይኖራል? በመካከላቸው ፊብል የሆነ ደካማ የተጎዳ ሰው አልነበረም ያለው ለዚህ ነው። እግዚአብሔር ይመግባቸው ነበር። እግዚአብሔር በግብፃውያን ላይ ያመጣሁትን መቅሰፍትና በሽታ አላመጣባችሁም አለ። ያ የሚሆነው ስርዓቱን፣ ፍርዱን፣ ትእዛዙን ስጠብቁ ነው አለ። ስለዚህ በዚህ ጉዳይ ግደለሽ የሚሆኑ የጤናን ነገር ከጉዳይ ከቁም ነገር የማይቆጥሩ ሰዎች አሉ። ቅድም እንዳልኩት የራሳቸው የህይወታቸው ጉዳይ መሆኑ ቀርቶ የቤተ ክርስቲያን ጉዳይ ወይም የሌሎች ሰዎች ጉዳይ አድርጎ በማየት ጨርሶ ነገሩንም መስማት የተበላሸ አመጋገብም ቢሆን የሌላ ነገር መለወጥ የማይፈልጉ እየተጎዱ የሚጎዳቸውን ነገር እያደረጉ የሚቀጥሉ ሰዎች አሉ። እነዚህ ግደለሽ ናቸው። ለዚህ ነው ምን ትላለች አሁንም ኤለን ጂ ዋይት ጉረኝነት እሳት ውስጥም አትግቡ፣ በግደለሽነት በረዶ ውስጥም አትግቡ፣ ሚዛን ጠብቁ። ግደለሽነት በረዶ ማለት ምን ማለት ነው? ምንም አያስፈልግም ብሎ እንደው ፍሪዝ ያደረገ እኮ ማለት ህይወት የሌለው
ሲምፕሉ ያገኘውን ቢበላ የሆነውን ቢሆን ምንም ስሜት የማይሰጠው ማለት ነው። ግድ የለሽ የጤና ነገር ብትጫወት በቃ ይህንን ክርስቶስን ስበኩ። ክርስቶስ እኮ ሁሉን ነገር ነው ከግንዛቤ እንድናስገባ የሚፈልገው። መንፈሳችን ነፍሳችን ጤናማ እንድትሆን ነው የሚፈልገው። ክርስቶስ እኮ ጎደሎ አይደለም። ክርስቶስ አንዱን ነገር ጥራዝ ነጠቅ ይዞ አይደለም የሚሄደው። በክርስቶስ ያሉ አስተዋይ ናቸው። ሐሳባቸው ሰፊ ነው። እግዚአብሔርንም ሰውንም ለማገልገል ራሳቸውንም ለመጠቀም መልካም የሆነን ነገር ይመርጣሉ። ስለዚህ ግደለሽም መሆን ጉረኛ ወይም ግብዝም መሆን በጣም አደገኛ ነው። እስቲ ወደ ሁለተኛ ዮሐንስ እንሂድ። ይህ ምዕራፍ የሌለው እንትን ነው። ሁለተኛ ዮሐንስ ምዕራፍ ብለው ዝም ብለው አስቀምጠዋል። ቁጥር ሁለትን እናንብብ። ሁለተኛ ዮሐንስ ሁለት ከአንድ ጀምሮ ዝም ብዬ ላንብብ፣ አንድ እስከ ሶስት። በእኛ ስለሚኖር ሶስተኛ ዮሐንስ መሆን አለበት። ይቅርታ፣ ሶስተኛ ዮሐንስ ቁጥር ሁለት። አዎ፣ ሶስተኛ ዮሐንስ ቁጥር ሁለት። ወዳጅ ሆይ ወይም ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ። ተመልከቱ ወገኖች፣ እኛ በቀላል የምናያቸውን ነገሮች፣ እኛ ቀላል ግምት የምንሰጣቸውን ነገሮች እግዚአብሔር ቀላል ግምት አይሰጣቸውም። ነፍስህ እንዲከናወን በእግዚአብሔር ፊት እግዚአብሔር የሚፈልገው ነገር እንዲሆንልህ የምትፈልገውን ያህል እንደዛው አስፈላጊ የሆነን ያህል በነገር ሁሉ እንዲከናወንልህ እና ጤና እንዲኖር ይፈልጋለሁ። ተመልከቱ፣ ሶስት ነገሮች ናቸው እዚህ እንደተደመረ ነገር ቁጭ ያሉት፣ የነፍስ መከናወን፣ በነገር ሁሉ መከናወን እና የጤና መኖር። ይህን እጸልያለሁ አለ። ወገኖቼ እየተከናወነልን ሲሆን የተዋጣልን ሲሆን ሲሳካልን መልካም ሲሆንልን ደስተኞች ስንሆን ጠላት ብቻ ነው የሚያዝን፣ እግዚአብሔር አይደለም የሚያዝን። በዚህ እግዚአብሔር ደስ የሚሰኘው ነፍሳችንም ስትከናወን፣ መንፈሳዊ ሕይወታችን እግዚአብሔር በሚፈልግ አቅጣጫ ሲሄድ፣ በነገር ሁሉ ባሰብነው በያዝነው ሁሉ ሲከናወንልን፣ ጤና ሲኖረን እግዚአብሔር ይደሰታል። ስለዚህ የእግዚአብሔር ሰው ዮሐንስ ጸለየ ለዚህ ነገር። እኔም ጸልያለሁ ለራሴም ለእናንተ በእውነቱ በእግዚአብሔር ፊት ባለሙሉ ጤና ሁንን ሳንሰቃይ ልንኖር የኔም ጸሎት ነው። ለእኔም ለእናንተ ለእኔም ለእናንተ። እስቲ መዝሙር 103 እንሂድ። መጽሐፍ ቅዱሳችሁን ይዛችሁ ብትከታተሉ በጣም ነው የሚጠቅም። መዝሙር 103 ቁጥር 3 ላይ ምን ይላል? ኃጢአትሽን ሁሉ ይቅር የሚል ዳዌሽንም ሁሉ የሚፈውስ። ባለመድኃኒት አይደለም ፈውስ የሚሰጠን መድኃኒት፣ ማንኛውም መድኃኒት። አንዳንድ ጊዜ ማስታወቂያዎችን ስሙ። ለአንድ ነገር ይህንን አይነት መድኃኒት ተጠቀሙ ይልና ሳይድ ኢፌክት ብሎ ያ መድኃኒት ሊያመጣ የሚችል ችግር ብሎ የሚዘረዝራቸውን ነገሮች ቁጥር የላቸውም። ለአንድ በሽታ መድኃኒት ነው ይልና 50 በላይ ችግሮችን ይዘረዝራል። ይህን ሞት ድረስ የሚያመጣ ምንድን ነው አላማው? በሽታ እንድፈውስ እኮ አይደለም፣ በሽታ እንዲያባብስ ወይም ደግሞ ሌላም ጨምሮ እንዲያመጣ ማለት ነው። መድኃኒት ዞሮ ዞሮ ፋርማሲውቲካል ካምፓኒስ የምንላቸው መድኃኒት እያመረቱ መሸጥና ገንዘብ ማግኘት ነው ስራቸው። ሐኪሞች ራሳቸው ኤቲክስ እየጣሉ የመጡበት ሁኔታ አለ። ብዙ ሐኪሞች ወገኖቼ፣ መድኃኒት አይደለም ፈውስ የሚሰጠን። የሚፈውሰን ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ሊፈውሰን አንደኛ ድምፁን፣ ቃሉን፣ ትእዛዙን መስማት አለብን። ሁለተኛ መርጠን መመገብ አለብን። ይህንን አትብላ ይጎዳሃል ያለው ነገር አለ። አንድ ቀንም ጠቅሼ ያለው ወተት እጅግ የሚወዱ ሰዎች አሉ። ታዲያ ያው
የሚወዱት ወተት ሳይስማማቸው ይቀርና ለግዳቸው ስለማይስማማቸው ይተውታል። ለዚህ አንድ ከትንቢት መንፈስ የተከስኩት ምንድን ነበር? ወተትም ሆነ ሌላ ነገር በልተን ጠጥተን ሳይስማማ ቢቀር ቢያመን ሐኪም ለማማከር መሄድ የለብንም የለባችሁም ትላለህ። ለምን ተውት ያንን? ስለዚህ ነው ወገኖቼ በሁሉ እንዲከናወንልን እግዚአብሔር እንዲፈውሰን በሌሎቹ በማይታዘዙት ላይ የሚመጣውን በሽታ አላደርስብህም ያለውን ቃሉን እንዲጠብቅልን እኔና እናንተም ለኛ ለራሳችን ጥንቃቄ ማድረግ አለብን። በምንበላው በምንጠጣው ለእግዚአብሔር ቃል በመገዛትና በመታዘዝም ረገድ በእነዚህ ዙሪያ ከፍተኛ ጥንቃቄ ማድረግ አለብን። ኃጢአትንም ይቅርም ቢል by the way በዚህ ዓለም ዛሬ መልኩን ቁጥሩን ስሙን ጠርተን የማንጨርሳቸው በሽታዎች የመጡት እኮ በኃጢአት ምክንያት ነው። አዳም ኃጢአት ባይሰራ ኖሮ የእግዚአብሔርን ቃል ጠብቆ ቢኖር ኖሮ ዛሬ በዓለማችን የምናየው ክፉ ነገር በሙሉ አይኖርም ነበር። በዛን ጊዜ ምናልባት ጥቂት ነገሮች ይሆኑ ይሆናል የጀመሩት። አሁን ግን ልክ ዛፍ እያፈራ ብዙ ፍሬ አፍርቶ እነዛ ፍሬዎች ተዘርተው ደግሞ ሌላ ብዙ ዛፎች እንደሚበቅሉ አይነት ነገር ኃጢአት ብዙ ፍሬ አፍርቷል። ኃጢአት ተባስቷል። መቆጣጠር ከመቻል በላይ ሆኗል። ስለዚህ ኃጢአትሽን ይቅር የሚል አለ። ንስሐ የሚገቡትን እግዚአብሔርን የሚፈሩትን እግዚአብሔርን የሚታዘዙትን ቃሉን የሚሰሙትን እግዚአብሔር ኃጢአት ሲሰሩ ይቅርታ ሲጠይቁ ይቅር ይላቸዋል። ዳዊያቸውንም ይፈውሳል። ዳዊያቸውንም ይፈውሳል። ወደ ሌላ መጽሐፍ እንሂድና እስቲ አንድ ሌላ ነገር ደግሞ እንይ። ኢሳይያስ ምዕራፍ 58 ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ በኃይል ጩህ አትቆጥብ፣ ድምጽህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብም ቤት ወይም ለያዕቆብ ቤትም ኃጢአታቸውን ንገር፣ ድምጽህን ከፍ አድርገ። ለምን ይሁን ይሄ ከፍ አድርጎ እንድናገር እግዚአብሔር እያዘዘ ያለው? ጩህ የሚለው አልሰማ ስላለ ነው። ሰው አልሰማ ስላለ ነው። የሚጎዳውን ነገር እያደረገ የተሳሳተ መንገድ ይዞ እየሄደ ምክር አይሰማም፣ አይመለስም። ስለዚህ መጮ ማለት እኮ ማስደንገጥ እኮ ማለት ገደል እየወደቀ እያለ ሳያውቅ እንቢ ብሏል አል ልቡን አደንድኗል፣ አይኑን ጨፍኖ ገደል ሲገባ ሊትረዳው የምችል አንድ መንገድ ካለ መጮ ነው። ወደቅ ብለ ቢያንስ ጩህ አትቆጥብ፣ ድምጽህን እንደ መለከት አንሳም። ለምን? ኃጢአታቸውን መተላለፋቸውን ንገራቸው። ህዝቡ ግን ምን አይነት ሰው ህዝብ ነው? ያ አሁን በጩኸት ንገራቸው አልሰማ ብሏል፣ ሊወድቅ ነው፣ ሊጠፋ ነው የሚለው ህዝብ ቁጥር ሁለት ነገር ግን እለት እለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተው ህዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። እንዲህ አይነት ህዝብ ነው። እኔና እናንተን እኮ ነው። ስለት ለት እግዚአብሔርን የማይሻ ሰው አለ በመካከላችን? መንገዱን ያውቅ ዘንድ የማይወድ ህዝብ አለ? ጽድቅን እንዳደረገ ፍርድን እንዳልጠበቀ እንደ እግዚአብሔር ህዝብ ሆኖ እውነትን ከእግዚአብሔር የሚለምን ህዝብ የለም? ፍርድ የሚፈልግ የለም? ወደ እግዚአብሔር መቅረብ የሚወድ የለም? ግን እንዲህ ሆኖ እግዚአብሔርን አይሰማም። ምሳሌ መንገር አያስፈልገኝም ወገኖቼ። የእግዚአብሔር ቃል ወደ ጎንን እየተተወ ነው ያለው። ሰው የሚፈልገውን ያደርግና መረጃዎችን ሰብስቦ ሽንጡን ገትሮ እየተከራከረ ነው ያለው። ምን ያሳያል? ሰው ጥፋት መምረጡን፣ ቅድም እንዳልኳችሁ ተጩሆ ቢነገርም ሊሰማ ያለ መፈለጉን። እኔና እናንተ ግን ልባችንን አናደንድን፣ እግዚአብሔርን እንፍራ፣ ድምፁን እንስማ። ወደ ቁጥር ሶስት ሄዳችሁ ስታነቡ ስለምን ጾም አንተ አልተመለከትንም? ሰውነታችንን ስለምን አዋረን አንተ አላወቅህም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣
بقف بتو شامت ما تعلق دمساتهم ودلائت هالسموزن زارين دمت صومو أتصومو إني يمسمو يزين أنا صوم عين اللهم بنصوم بنسألي بنسبك بيت كريستيان بنهيت ليلام ليلان أجر بنادرك إخزيارير يمسمو بزياد اللهم عندما تقول منهم ساعتنا قروا سووشنهم كان بقبائي وستم كتش بلاتش زي تلكونفرانس ميون بيتا كريستياني ميون استتم بلاتش تازبواتش إني إغزيابير يكرن دلين فلقالو إني إغزيابير يميرنزن دفلقالو إني سووشنهم يكرلالو بلو عاند سو عانسطو يانن يتنقا قراتشو ميال من الالو جملا يهون نقر من ناقري ودالو هاو يكر مبابال طرونو ለኛ በጣም መልካም ነው ይሄን እኮ አይደለም ይያለ ያለው ለኔ መልካም ነው እንድትል ነው ይቅር እንድትል ነው እንድትተው ነው እንድትፈወስ ነው የሌሎችን ነገር ማየት የሌሎችን ነገር ማውራት አጠቃላ ጅምላ የሆነ ንግግር ማውራት ብቻ ነው የሆነው እኮ ራሳችንን እንፈትሽ በሚል ይሄን ሲሪስ ጀመርነው ለዚህ ነው ሰው ራሱን ማየት አለበት እግዚአብሔርን ይፈራል ወይ ሰው እኔ ይፈራለሁ ወይ እግዚአብሔርን ተታዘዛለሁ ወይ እግዚአብሔርን ይሰማለሁ ወይ ካልሆነ ደግሞ ማረኝ ማለት ያለብኝ እኔ ነኝ እኮ ማረን እኔ በለሳይሆን ማረኝ ስለሰው እንይ ስለሰው እናውራ ቢባል ማለቅ ያለው ሰውን ደግሞ እንዲያወርተን እንዲተናግረን እኛ አንፈውስም እኛ አንለውጥም ለምን ለራሴ አልለውጥም እኔ ለምን ለራሴ አልድንም የሚሰማኝ ካለ መንገር የማይ ሰማኝ ከሆነ መጸለይ ለራሴ ግን የራሴን ጉዳይ ነው ማየት ያለብኝ አጥፍተው ማለት ያለብኝ እኔ ነኝ አጥፍተዋል እንዲናቸው አይደለም ከዚህ ላይም እኮ ይው ለተተሽኛል አለ መንገዴን ያውቁ ዘንድ ይወዳሉ ጽድቅ እንዳደረጉ ሰዎች ነው እነተን ፍርድ ለምንኛል ወደኔ መቅረብ ይወዳሉ ግን ምን አነስ ናቸው አይሰሙም በጾማቸው ቀንም ራሱ ጥልና ክርክር ቅድም እንዳልኩት በጾም ጸሎት ቀንም ራሱን ዝቅ አድርጎ ራሱን ተመልክቶ ጌታ ሆይ እኔ ኃጢአተኛ ማረኝ የሚለው እንደዛ ቀራጭ ሰው ብዙ አይደለም ጀብዱን የሚቆጥር ነው ያለው ሌሎችም መኮንን ነው በተናገሩት ባሰቡት በሆኑት ሁሉ እነሱ ናቸው እንዲህ የሚያርጉ እኔ እንዲህ አንዳንድ ነገር ባለናቀጥ ጥሩ ነውውናት በጣም በጣም በሚያሳዝን ሁኔታ መንገል ለቀን እንዳነት እንጠንቀቅ ሰዎችን እግዚአብሔር ሊያድናቸው ሊመልሳቸው የሚችልበት መንገድ እሱ ያውቃል እኛ ግን ራሳችንን እኔ የመረጠው ጾም ይሄ አይደለም እኔ አለ ሰው ነፍሱን የሚያዋርደው እንደዚህ ባለ ቀን ነው እኔ በእውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድን በበታቹ ያነጥፍ ዘንድ ነውኒ በእውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ትለዋለህነ ይህ ውጫዊ የሆነ ማለት ሰዎች ፊት የምንናገረው ነገር ሰዎች ፊት የምናደርገው ነገር ሰዎች ፊት የምንመጻደቀው መመጻደቅ እሱ ነው እግዚአብሔር የሚፈልገው እኔ የመረጥኩት ጾም ይህ አይደለም እኔ አለ ምንድነው እሱ የበደልን ስራት ተፈቱ ዘንድ ቀንበርን ጠፍር ትቆርጡ ዘንድ የተገፉትን አርነት ተሰዱ ዘንድ ቀንበሩንስ ሁሉ ተሰብሩ ዘንድ አይደለም እንዴ እንጀራን ለተራበ ትቆርስ ዘንድ ብዙ የሚቀምሱትን ያጡ ሰዎች አሉ ወጥተና ያለን እነዚህ ሰዎች አከባቢ ስናል አንድ ነገር እናረግላቸዋለን አሁን ይሄ ጊዜ የብርድ ጊዜ ነው በጣም ይበርዳል እንኳን ውጪ ቤት ሆነን ይበርዳል ሂተር ከፍተን አንዳንድ ሂተሩ ራሱ የማይሰራ ያክል ሙቀት አይሰማ ሙቀቱ እኮ የሞቀ ነው ውጪ እኮ ያሉ ሰዎች አሉ ብዙ ልብስ ያለን ሰዎች አለ አንዱን ወስደን ለአንዱ ጣል እናረግለታል ግብዝነት ይፈልጋሉ እንዴ መሆን ይፈልጋሉ ያለው እኮ ያ ነው ሃይማኖታችን ቤተክርስቲያን አከባቢ ብቻ ቀረ ባፋችን አከባቢ ብቻ ቀረ ተግባር የለውም ባፋችንም ሌላውን መንቀፍ ራሳችንን ማወደስ ሆነ እንጀራን ለተራበ ብትቆርስ ስደተኞችን ደዎችን ወደ ቤት ታገባ ዘንድ የተራቆተውን ብታይ ታለብሶ ዘንድ ከስጋ ዘመድ እንዳትሸሽግ አይደለም የዚያን ጊዜ ብርሃን እንደ ንጋት ይበራል ፈውስን ፈጥኖ ይመጣል ፈውስ በስጋም በነፍስ
ጽድቅ በፊት ይሄዳል የእግዚአብሔር ክብር በኋላ ሆኖ ይጠብቃል የዚያን ጊዜ ትጠራለ እግዚአብሔርም ይሰማሃል ትጮሃለ እሱም እነሆኝ ይላል ከመካከል ቀንበር ብታርቅ ጣቴን መጥቀስ ብትተው ባታጉረመርም ሁሌ እጃችንን በሰንበት ትምህርት ውይይት ይሁን በምን ይሁን ስለ ራሱ ድክመት ስለ ራሱ ኃጢአት ስለ ራሱ ንስሐ የሚገባ የሚወድቅ ጌታ ሆይ የሚል አይደለም እናየው ወገኖቼ ወደ ልባችን እንመለስ ሁለንተናዊ ጤና ማለት ይሄ ነው ያኔ እግዚአብሔር እነሆኝ ይላል ጣቴን መጥቀስ ብትተው አለ ነፍስን ለተራበ ብታበስ የተጨቆነውን ነፍስ ብታጠግ ብርሃን በጨለማ ይወጣል ጨለማ እንደ ቀትር ይሆናል እግዚአብሔር ሁልጊዜ ይመራሃል ያነ ነፍስን በመልካም ነገር ያጠግባል አጥንትን ያጠናል አንተን የሚጠጣ እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናል በሕይወታችን የምናያቸው ችግሮች ምናልባት ከዚህ የተነሳ ይሁን ውሃ እንደማያቋርጥ ምንጭ ትሆናል እንደሚጠጣ ገነት ትሆናል አጥንት ይጠናል በመልካም ነገር ያጠግባል እግዚአብሔር ሁልጊዜ ይመራሃል አለ ብዙ ጉድለት የምናየው በሕይወታችን በቤታችን ለዚህ ሊሆን ይችላል እኮ ወገኖች እስቲ ወደ ራሳችን እንመለስ እስቲ ሁለንተናዊ ጤና እንድኖረን እንጸልይ ለእግዚአብሔር ልባችንና እጃችንን እንስጥ ለሱ እንሸነፍለት ስለዚህ ጤና ፈርጀ ብዙ ነው የአካል ብቃት እንቅስቃሴ ጨርሶ የማያደርጉ ሰዎች አሉ ሁሉን ያቀፈ እኮ ነው እዩ ወገኖች መንፈሳዊ አሁን ያልነው ነገር በሙሉ እግዚአብሔርን መስራት እግዚአብሔርን መፍራትና መስማት መታዘዝ አለ ደግሞ መርጦ መብላት አለ ደግሞም የአካል ብቃት እንቅስቃሴ እሱን የሚባል ነገር ጨርሶ ለመንቀሳቀስ ከቤት የማይወጡም ሰዎች አሉ እንግልፍ በቂ የማይተኙ ሰዎች አሉ አንዱ ነው በቂ ውሃ የማይጠጡ ሰዎች አሉ ወደ ሽንት ቤት በመሄድ ጊዜ ሽንታችን ራሱ ሲቀላ ችግር አለ ማለት ነው በቂ ውሃ የለም በውስጣችን ውሃን ራሱ እስከ መምሰል ድረስ መሆን አለበት ታጥቦ ሰውነታችን ባዶ ይሆናል ብለው የሚምሩ ሰዎች አሉ አዎ ዝም ብለን ውሃውን እንዳለ ከንደንስራው እንገልብጥ አይደለም በቂ ውሃ መጠጣት አለብን እስከ 8 ሊትር ማን ነው ብርጭቆ ውሃ መጠጣት በቂ እረፍት ማግኘት የአካል እንቅስቃሴ ማድረግ የፀሐይ ብርሃን የሚባል ብዙ ነገሮች አሉ ድሮም የሚታውቋቸው እነዚህን ስንቶቻችንን የምንለማመድ ያለው የመጨረሻ አንድ አረፍተ ሐሳብ በየመጨረስ ፈልጋለሁ ወደ ጤና ተሐድሶ የሚመራው ትልቁ መንገድና ጎዳና ተሐድሶና መነቃቃት ነው ይላል ይሄ እኔ ያመጣሁት የኔ ሐሳብ አይደለም ወደ ጤና ተሐድሶ የሚያመራ ትልቁ ጎዳና ካለ መንፈሳዊ መነቃቃትና ተሐድሶ ነው የምትፈልጉ ፓትሪያስ ኤንድ ኪንግስ በሚል መጽሐፍ 485 ገጽ አንብቡ። ይህ መነቃቃት የሚለው ማለት ምን ማለት ነው? እነዚህን ትርጉሞችን ላንብብላችሁ። የምትፈልጉ ሰዎች አሁን ካለብኩት መጽሐፍ ማንበብ ትችላላችሁ። ክራይሲስ ኦብጀክት ሌሰንስ ከሚል መጽሐፍ ገጽ 42 ማንበብ ትችላላችሁ። መነቃቃትና ተሐድሶ ሁለት የተለያዩ ነገሮች ናቸው። መነቃቃት የመንፈሳዊ ህይወት መታደስን ያምሮና የልብ ኃይሎች መንቃትን ከመንፈሳዊ ሞት መነሳትን ያመለክታል ሰው ከሞተ ባጠገቡ ቆማችሁ ሽሽ አምልጥ እሳት ነው ወይ አውሬ መጣ ምን ብትሉ አይሰማም አው ግን ሞቷል መሸሽ የሚችለው ህያው ሲሆን ህይወት ሲኖር ነው እንቅልፍም ተኝቶ ብዙ ሰው ሊሸሽ አይችልም እንግል ተኝቷል ጨለጥ ብሎ መሸሽ ማምለጥ ወይም መልካም ነገር ማድረግ ለውጦችን ማምጣት የሚችለው ከነቃ ነው ስለዚህ መነቃቃት የምንለው መንፈሳዊ መንቃት ማለት እኮ ነው እንቅልፍ ላይ ነው ያለ ነው መንፈሳዊ ሞት ላይ ነው ያለ ነው ለዚህ ነው የሚጠቅመው ነገር ሲነገረው ሰው ተቆም ነገር የማይቆጥረው
ከተኛ ሰው ጋር ያወራን ነው ወይም ካበደ ሰው ጋር ያወራን ነው ወይም ከሞተ ሰው ጋር ያወራን ነው ማለት ነው። እኔ በጣም አንዳንዴ የሚሰማኝ ለሞተ ሰው ቆሜ ወንጌል ስሰብክ ሰዎች ቢያዩ ምን ይሉኛል? እኔን አብደዋል ነው የሚሉኝ። ስለዚህ አገልጋዮችም እንደማበድ ነው እንደ እብድ ልንቆጠር ነው እኮ እናንተም እንደሞተ ልትቆጠሩ ነው። ስለዚህ ወገኖቼ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል የሚለው ኤፌሶን ምዕራፍ 5 ላይ ያለውንም አንብቡ። መጀመሪያ ተሐድሶና መነቃቃት ነው ወደ ጤና ተሐድሶ ራሱ የሚመራን ያለው። መጀመሪያ መንቃት አለብን። መንቃት ስንል ምንን እንበልስቲ? ሁኔታችን እንገንዘብ። የት ላይ ነው የቆምነው? ምን እያደረግን ያለነው? በምን አይነት ሁኔታ ነው የምንኖር ያለው? እንንቃስቲ። መንፈሳዊ መንቃት ላል ከመንፈሳዊ ሞት መነሳት ያው እንደሆነ ስም አለ አንተ ግን ሞታል የሚለው ራይ ምራፍ 3 ይሄንኑ ሐሳብ ማለት ነው። ክርስቲያንን ይያልን ያውነን ይያልን ጥሩነን ይያልን ቀደም እንዳልኩት አንድ ነገር የተነሳ እንደሆነ ሌሎች ሰዎችን እጃችንን እንድንያልን ሱናቸው እንዲህ የሚናገሩ እንዲህ የሚያረጉ ይያልን የምንኖር ከሆነ ለኛ ምን ልፈይድ ነው? የሞተ ሰው ህይወት ነው እየኖርን ያለው። እንንቃ። ከነቃን በኋላሳ ተሐድሶ ማለት ደግሞ ምን ማለት ነው ይላል? እንደገና መደራጀትን የሐሳብና የአስተያየት የልምድና የተግባር ለውጥን ያመለክታል። ስለዚህ ሰው ሲነቃ ራቁቱን ከሆነ ይለብሳል፣ ተርቦ ከሆነ ይበላል። የሚያደርገው ነገር በእንቅልፉ ላይ ያደርግ የነበረው ነገር የማይጠቅም ነገር ያደርግ ከነበረ ከነቃ በኋላ ያንን ይለውጣል። አስተሳሰብ፣ አመለካከት፣ ልምድ፣ ተግባር መለወጥና እንደገና መደራጀት ማለት ነው። ሲናደርገው የነበረውን ነገር ሁሉ እርግፍ አድርገን ጥለን እግዚአብሔር የሚወደውን እኛን የሚጠቅመን ነገር ለሌሎች በረከት የሚሆንን ነገር ለማድረግ መንቃት አለብን። ከዛም ደግሞ ሐሳባችን አላማችንን ከነቃን በኋላ ሁኔታን እያየን ማለት ነው። ልክ እንደ ላዶጋንም አስቡ። ሁሉ አለኝ ሀብታም ነኝ ምንም አስፈልገኝም ትላለች። ጌታ ደግሞ ምን ይላታል? ራቁትሽ ነሽ፣ ምንም የለሽ፣ ምስኪን ነሽ፣ ጎስቋላ ነሽ፣ እውር ነሽ። አያችሁ ላዶጋ ቢትነቃ ምንድን ነው የምታየው? ልክ ራቁቷን ለብሻለሁ ስትል የኖረችው ከነቃች ራቁቷን መሆኗን ታያለች እኮ ማለት ነው። ከዛሳ ልብስ ትፈልጋለች፣ ትለብሳለች። የሆነ ነገር አንስታ ራቁቷን መሆኗን ካየች ትሸፍናለች። የዚህ አይነት ለውጥ ነው የሚያስፈልግ። ወደ ጤና ተሐድሶም የሚመራ እሱ ነው ይልና ይህ መልእክት የመጨረሻው የኋለኛ ዝናብ እንዲወርቅና እንዲወርድና መንፈሳዊና ስጋዊ ፈውስ ሊመጣ ምክንያት ይሆናል። ዝናብ ደግሞ ካልጣለ የተዘራው ነገር በቅሎ ፍሬ ሊያፈራ አይችልም። የኋለኛ ዝናብ የሚመጣው የዚህ አይነት ለውጥ ስናመጣ ነው። እንደዚህ ስንነቃ ነው። እንደዚህ ሐሳብ አመለካከት ስንቀይር ነው። ይህንን ዝናብ እንዲመጣ ያደርጋል። መንፈሳዊም ስጋዊ ፈውስ ያመጣል። በዛን ጊዜ በመካከላችን ደካማ በበሽታ ምክንያት የተጎዳ ሰው አይኖርም። ለዚህ ሁሉ መነሻው የእግዚአብሔርን ሥርዓትና ፍርድ መጠበቅ ነው። በአካልም በአእምሮም በሁሉ ነገር ጤናማ መሆን እንችላለን ይላል። እንግዲህ ወገኖቼ ከዚህ በላይ መናገር አልፈልግም። እንደተናገርኩት የሚጠቅማችሁን መጽሐፍ እየመረጣችሁ እያነበባችሁ ነገሮችን መርምሩ። ጌታ ሁሉንም ነገር በፊታችን አስቀምጧል። መጽሐፍቱም እኮ ከእግዚአብሔር መንፈስ በእግዚአብሔር መንፈስ አማካኝነት መጽሐፍ ቅዱስም በትንቢት መንፈስ የተጻፉ ጽሑፎች ሁሉ ለእኛ እንዲጠቅሙ፣ ለእኛ እንዲረዱ፣ እኛን እንዲመክሩ፣ እኛን እንዴት ነው ወገኖች ለዚህ የተሰጡን ናቸው። አንብቡ፣ ተጠቀሙ፣ ራሳችሁን ጠብቁ፣ ጤናችሁን ጠብቁ፣ እግዚአብሔርን ፍሩ። ያኔ ምን አለ ቅድም? እግዚአብሔር ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህን ያጠናል። አንተም እንደምጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። እግዚአብሔር ይህን የገባልንን ቃልና ተስፋ ይፈጽምልን ዘንድ እኛም የሚጠይቀንን የሚጠብቀንን ነገር ማድረግ እንድንችል ጸጋውን ያብዛልን። እንጸልይ። የምትወደን አምላክ ስለነበረን ጊዜ ተመስገን። አባት ሆይ
ወላጅ ልጅን እየመከረው የሚጠቅመውን ነገር እየነገረው አልሰማ ብሎ እንደሚጎዳ አንሰማም ብለን እንዳንጎዳ ሁልጊዜ እንድትመራን ነፍሳችንን በመልካም ነገር እንድትጠግብ አጥንታችን እንድጠና እንድጠነክር እንደምትጠጣ ገነት እንድንሆን ውሃ እንደማቋርጥ ምንጭ እንድንሆን ጌታዊ አንተን መፍራትን አንተን መስማትን አንተን መከተልን ለኛም የሚጠቅመን ነገር መርጦ ማድረግን አስተምረን በኢየሱስ ስም አሜን።